ሰላም ጠና ይስጥልኝ የወሬት ትምህርት ተከታታዮች እንደምናላችሁ እንደምሰነበታችሁ የእስራኤል ቅዱስ አምላክ ፈቃድ ቢሆን ዛሬ የምንማረው የጋብቻ ህይወት በአይሁዳውያን ቤት በሚል ተከታታይ ትምህርት ይሆናል እንግዲህ ትምህርት ያው ባለፈውም ደግሜ ደጋግሜ እንደተናገርኩት በጣም ሰፋ ያለ ትምህርት ነው ያለው በውስጡም የጋብቻ ራሱ ፍልስፍና ምራሱ አለው ከዚያም የአይሁድ ጋብቻ ና የሌሎቹ የዓለም ህዝቦች ጋብቻ ደግሞ ያው በጣም የተወሰነ ስለሆነ እሱንም በውስጡ አብሮ ያካተተ ነው ማለት ነው ዛሬ ስድስት መቶ አስራ ሶስቱ ወይም የቶራ ትእዛዛት ለምን ተዘጋጁ ወይም ምንድናቸው በሚለው ርዕስ እንመላለ ማለት ነው የዓለም ሁሉ ፈጣሪ የሆነው አንድ ፈጣሪ አምላክ እነዚህን 613ቱን ሚጽቦት ወይም ትእዛዛት ለዚህ ዋና ዓላማ ሲል ፈጥሯቸዋል ማለት ነው ይላል እንግዲህ በአይሁድ ህግና ስርዓት መሰረት 613 ትእዛዛት አሉ እንደምናውቀ አብዘኞቻችን አስሩን ትእዛዛት ብቻ ነው እሱ ሙሴ እና የእስራኤል ልጆች በሲናይ ባህራ በረሃ ላይ ያለን ፈጣሪ በተገለጠ ጊዜ እነዚያን ሁሉም ህዝቦች እየሰሙ የተሰጡ አስር ትእዛዛት ናቸው ከዚያ በኋላ ሙሴ ወደ ፈጣሪ ተራራ በወጣ ጊዜ አርባ ቀንና አርባ አርባ ቆይቷል በዚያም ሌሎችን ስድስት ስድስት መቶ ሶስት ትእዛዛቶችን ተምሮ ወይም ተቀብሎ ወደዚህ መቷል ማለት ነው ስለዚህ በእኛ በአይሁዳን አስርቱ ትዕዛዛትና ሌሎች ስድስት መቶ ሶስት ሲደመሩ ስድስት መቶ አስራ ስት ይሆናሉ ማለት ነው ስለዚህ እነዚህ ስድስት መቶ ትእዛዛት የአለም ፈጣሪ የፈጠራቸው ዋና ምክንያትና አላማ ምንድን ነው በሚል ነው ግን እነዚህ ዋና 613 ትእዛዛት የተፈጠሩበት ወይም የተዘጋጁበት ዋና ምክንያት እንዲህ ይለናል ራሱ ያለን ፈጣሪ ስጋና ነፍስን ወይም ሆሜርንና ሩሃንን በአንድ ላይ አድርገው ማዋሃድ የሚችሉት ደግሞ እነዚህ የቶራ 613 ምጽቦት ወይም ትእዛዛት ብቻ ናቸው ይለናል ከዚ ላይ ለብቸው ሌላ ቀን የ613 ጥልቅ ሚስጥር በሚል ርስ እንመራለን ዚ አጋጣሚውን ከነሳው ታይቀን ነው ይሄ አሁን ስለጋብቻ ብቻ የሚያተኩር ስለሆነ ማለት ነው እና ስለ አጠቃላይ ስለ እነዚህ 613 ሚጽበት ወይም ትዛዛት ሰፋ ያለ ትምህርት እንሰጣለን በቅደም ተከተል እናቀርባቸዋለን ማለት ነው እንቀርታ ፓው ሀታ አዶናይ ኤሎሄኑ מלך העולם, ነያ נהיה ይህም ማለት በመጀመሪያ የሰው ልጅ ወደ ምድር ሲመጣና መኖር ሲጀምር ዋና ዓላማው ይህ የቶራን መመሪያ ወይም ጂፒኤስ መከተ ብቻ ነው ይለናል ከሁሉም ነገር አስቀድሞ አንድ ሰው የትዳር ህይወት ከመመስረቱ በፊት እነዚህን የቶራ 613ን ሚጽፎት ወይም ትእዛዛት ህግና ስርዓትንም ጭምር ግዴታ መማርና ማወቅ አለበት ማለት ነው እንግዲህ እዚ ላይ ዋናው የህይወት ሚስጥሩ ለምሳሌ አንድ ሰው ለምን ማግባት እንዳለበት ካገባ በኋላስ እንዴት መኖር እንዳለበት እነዚህ ሁሉ ትምህርቶች አላቸው ስለ ሴት ባህሪ ግዴታ በወሪት ስለተጻፈ እሱ ማወቅ አለበት ስለ ወንድ ባህሪ ስለተጻፈ በወሪት ይህን ሁሉ እሷም ማወቅ አለበት ማለት ነው ስለዚህ አንድ ሰው ሁለቱ ነው በጋራ ህይወት ለማቋቋም ሲጀምሩ ይህ ትልቅ ፕሮጀክት ነው እኛ ግን አብዛኛው ጊዜ ዝምለ እንዳለን ያው ሴት ነወንድ ብለን እንጋባልን ከዚያ መመሪያ የለንም ስለዚህ የራሳችን መመሪያ ለሷ መመሪያ ለእሷ አይመጥናትም የእሷ መመሪያ ለእኔ አይመጥነኝም ስለዚህ እኛ በመሀል ላይ ያለ መመሪያ ስለምንኖር ግጭት ሁሉ ይፈጥራል ማለት ነው ምክንያቱም እያንዳንዱ የራሱን አላማ የራሱን የስራ ሀላፊነት ሊያውቅ አይችልም ምክንያቱም መመሪያ ስለለ ማለት ነው የሴት የስራ ሀላፊነት እንደሆነ ማወቅ አትችልም እንዲሁም የወንድ የስራ ኃላፊነት ምን እንደሆነ ማወቅ አይችልም ስለዚህ አንዳንድ ጊዜ ሴት በወንድ ቦታ ትገባለች ወንድ ደግሞ በሴቷ ቦታ ይገባ ማለት ነው ስለዚህ እነዚህን ሁሉ ለይተ ማራቸው ገና ትዳር ከመስራታችን በፊት ነው እና እነዚህን ከመመስራትትዳር ከመስራታችን በፊት ይህን እነዚህን ነገር ህግን አውቆ መመሪያውን የተዳር ሰዎች ህይወታቸው እጅ በጣም ቀላል ይሆናል ማለት ነው በሁለተኛ ደረጃ ደግሞ እያንዳንዱ ሰው ራሱ በፖቴንሻል ወይም በብዙ አማራጮች እምቅ ሀብት ስለተፈጠረ ያንን የጎደለውን ነገር ተገንዝቦ መስራትና መገንባት መገንባት አለበት ማለት ነው ይለናል አንድ ይሁዲ እነዚህንን የቶራ 613 ሚጽፎት ወይም ትእዛዛት ሙሉ በሙሉ ቢፈጽምም እንኳን ሚስት ካላገባ ወደዚህ ዓለም ወይም ምድር የመጣበትን ዋና ዓላማ አላሳካም ወይም አላሟላም ወይም አልፈጸመም ማለት ነው ይለናል ምክንያቱም ራሱ የዓለም ፈጣሪ አዳምን ወይም ሰውን ከፈጥሮ በኋላ እንዲህ ብሏል ሰው ብቻው ይሆን ዘንድ መልካም አይደለም ይላል ዘፍጥረት ሁለት ምራፍ ሁለት ቁጥር 18 ላይ እንግዲህ ሰው ብቾውን ይሆን ዘንድ መልካም አይደለም ሲል ሎ አዳም ለህይወት ልባዶ ሲል እግዲህ ቶብ ማለት ወይም መልካም ማለት በፈጣሪ ዘንድ ሙሉ በሙሉ ኮምፕሊት የሆነ ማለት ነው ስለዚህ ሰው ሙሉ ኮምፕሊት መሆን የሚችለው ሚስት ሲያገባ ነው ሚስት ያላገባ ብዙ ነገሮች ይጎሉታል ማለት ነው እነዚህን ወደ ታች እናያቸዋለን ይህም ማለት ወንድ ያለ ሴት በጥሩ ሁኔታ ሰላማዊ ሰው ሆኖ በፍጹም አይኖርም ስለዚህ ለሰው ልጅ ጥሩ ወይም መልካም ነገር የሚሆንለት ሚስት ሲያገባ ብቻ ነው ይለናል እንዲሁም ለሴቷም ጭምር ሰላምና ደስታ ወይም ፍቅር የሚሆንላት ባል ስታገባ ብቻ ነው ይናል ይህም ማለት ወንድ ያለ ሴት ደግሞ ያለ ወንድ ለየብቻቸው ቢኖሩ እንኳን በምንም ተአምር ቢሆን ሰላም የሚመባል ነገር አይኖራቸውም ይለናል የባይኑን ታልሙድ ግማራ ይባሞት 62 ቁጥር ሁለት ላይ እንዲላል ኮል አዳም ሸሎ ይሻ ሻሩ ብሎ ሲምካ ብሎ ብራካ ብሎ ቶባ ነው ይላል ይህም ማለት እያንዳንዱ ሰው ሚስት ከሌለው ደስታ የለውም ቡራኬ የለውም መልካም ወይም ጥሩ ነገር የለውም ይለናል እንግዲህ አንድ ሰው እኔ ጥሩ ህይወት ነኝ ካለ ሚስት ሳገባ ወይም እሷ ባል ጥሩ ህይወት ነኝ አለኝ ካሉ ትክክል አይደለም ይለናል እዚሁ ራሱ ያለ ፈጣሪ ሎቶ ሊወት አዳም ልባዶ ስለሚል ማለት ነው ስለዚህ ወንዱም እንደዚህ ነው ሚስት ሳያገባ ምን ኩስ እናለ እንዲሁ ደግሞ ዝም ብሎ ወጣቶች አሉ ዝም ብሎ ሚስት የሚባል ነገር ብሎ አሉ ደስተኛ ብሎ ግነሱ ደስተኛ እንዳልሆኑ ይህ የኦሪት ህግና ስርዓት ወይም ያለም ፈጣሪ ራሱ ይነግረናል ማለት ነው ሰው ያለ ሚስት ደስታ የለውም ወንድም ያለ ምስት ሴትም ያለ ወንድ ደስታ የላቸውም ይለናል ይህ ብቻ አይደለም በረከትም የለው ማለት ቡራኬ የሚባል ነገር የለው ማለት ቡራኬ የተሰጠው ሁለቱ ሲጋቦ ብቻ ነው ሁለቱ ሲጋቦ ምን ያደርጋሉ ልጅ ወልዳሉ እነዚያ ልጆች በረከት ናቸው ሲወልዱ ሲባዙ እንግዲህ እንደምናውቀው ቡራኬ የሚለው ቃል ብዙ ተባዙ ምድርን ሙሏት ሲል ፈጣሪ አዳምን ባርኳል ማለት መቸነ ይሄን አዳምን ከአዳም ሴት ካወጣ በኋላ ማለት ነው በዚህም ራሱ ሌላ አላሃ ይጨመራል ይጨምራል ማለት ነው በዚህ ላይ እንግዲህ ወንድ ማለት ነው እንግዲህ ሴት ያው በማንኛውም ጊዜ ማግባት ትችላለች ወንድ ግን ቢያንስ ቢበዛ ከሀያ ዓመት ማለፍ የለበትም ይላል በቃ የመጨረሻ ነው እስከ ዓመት መችም ሊቆይ ይችላል ነገር ከ13 አመት ጀምሮ ያለች ማግባት ይችላል ሁሉም ግን ማለፍ የለበትም ይለና ለምን አዳምና ሄዋንን እስካተፈጠሩበት ጊዜ 8 ጊዜ አዳም የሚል ቃል ስለዚህ በ18 ሚስት ያግባ ይላል ይህም በአላካ ማለት ነው ዳቀድሞ ደግሞ ከ20 አመት ግን አይለፍ ይላል ሲገድበው ነው ገደቡን እንግዲህ ይህ ሚስት ካላገባ ደስታ የለውም ብለናል ቡራክ የለውም ብለናል ሌላ ምንድን ነው ጥሩ ነገር የለው መልካም ነገር አይሆንለትም ይልናል ስለዚህ ጥሩ ማለት ሁሉም ነገር የተሟላለት ማለት ሲሆን ሚስት ካላገባ ግን ሰላም የለውም ፍቅር የለውም ደስታ የለውም በቃ ምንም ነገር የለውም ማለት ነው ከዚህ ላይ ይህ የባቢሎን ታልሙድ ግማራ ሶስት አይነት ነገሮችን በመጥቀስ ወይም በማውሳት ምን ማለት እንደሆነ በዝርዝር ያስረዳናል ማለት ነው ይህም ማለት ወንድ ያለ ሴት ሴት ደግሞ ያለ ወንድ እንዲሁ ዝም ብለው ሳይጋቡ ከኖሩ ከላይ ከፍ ብዬ የጠቀስኳቸው ሶስት ነገሮች አይኖራቸውም ይለናል አንደኛ ደስታ የለም ሁለተኛ በረከት የለም ሶስተኛ መልካም ወይምጡ ነገር የላቸውም ይላል አንደኛ አንድ ሰው ሚስት ሲኖረው ደስታ ሁሉ አለው ይላል ዘዳግም ምዕራፍ 14 ቁጥር 26 ላይ ሁለተኛ አንድ ሰው ሚስት ሲኖረው በረከት አለው ይላል ሚስት ማለት ደግሞ ሆማ ወይም ቤት ወይም ግድግዳ ወይም አጥር ማለት ናት ይላል ትንቢተ ስቅል ምዕራፍ 46 ቁጥር 30 ላይ ይህም ብቻ አይደለም ያለም ህዝቦች ወይም ጎይም በሙሉ የሚባረኩትም በእስራኤል ህዝብ መባረክ የተነሳ ብቻ ነው ይለናል ዘፍጥረት ምዕራፍ 18 ቁጥር 18 ላይ ሶስተኛ አንድ ሰው ሚስት ሲኖረው መልካም ወይም ጥሩ ነገር ይሆንለታል ይላል ምክንያቱም ወንድ ብቻውን ይሆን ዘንድ መልካም አይደለም ይላልና ዘፍጥረት ምዕራፍ 2 ቁጥር 18 ላይ ከዚህ ላይ አንድ በደንብ ልብ ተብሎ መታየት ያለበት ነገር አለ ይኸውም አዳም ማለት በቶራ ወይም በኦሪት ቃል መሰረት ዋና ቀጥታ ትርጉሙ ወንድና ሴት በአይሁድ ህግና ስርዓት የተጋቡትን ይሁዲዎች ብቻ ነው ይለናል ይህም ራሱ ትልቅ የሆነ የፍልስፍና ትምህርት ነው ምን ማለት ነው አዳም ማለት አዳም የሚለው ቃል በቶራ በኦሪት ህግና ስርዓት መሰረት ወንድ ትርጉሙ ይላል ወንድና ሴት ሴትና ወንዷ አይሁድ አይሁዱ ወንድና አይሁድ አይሁድ ሴት በአይሁድ ህግና ስርዓት በሙሴ ህግና ስርዓት ማለት ነው የተጋቡትን ይሁዲዎች ብቻ ነው ይላል ይህም በጣም ይገርም ነው ይህም ማለት በዚህ ምድር ውስጥ ሁለት አይነት አዳም የሚባሉ ሰዎች አሉ አንደኛው አዳም የሁሉም የዓለም ህዝቦች አባት የሆነው አዳም ሪሾን ወይም የመጀመሪያው አዳም ነው ይህም ማለት አዳም የሚለው ስም ለሁለቱ ለወንዱና ለሴቷ በጋራ ወይም በአንድ ላይ ሁኖ የተሰጣቸው ስም ነው ይላል እንግዲህ አንድ ነገር ምንጭ ማወቅ ስንፈልግ ከመጀመሪያው እንጀምራለን ማለት ነው ከመጀመሪያው ካልጀመር የዚያን ስም ወይም የዚያንን ነገር የዚያን ፍጥረት ዋና ማነት ማወቅና መረዳት አንችልም ስለዚህኛ አዳም የሚለውን ነገ ምነት ለማወቅ ስንፈልግ ከመጀመሪያው አዳም ከሚለው ከዘፍጥረት ላይ እንጀምራለን ማለት ነው አዳም እንዴት እንደተፈጠረና አዳም የሚለው ምንድን ነው የሚለውን ጥያቄ ስንጠይቅ አዳም ማለት አዳም የሚለው ስም ለሁለቱ ለወንድና ለሴቷ በጋራ ወይም በአንድ ላይ ሆኖ የተሰጣቸው ስም ነው ይላል ይህም ዘፍጥረት አምስት ምዕራፍ አምስት ማለት ነው ቁጥር አንድ ላይ ይላል በይብራ ይህና አዳም ዘካር በነቀባ በይክራ ሽማም አዳም ይላል ሁለቱ በአንድ ላይ ሲሆኑ አዳም የሚባሉትየሚልድግ የሚያገኙት አንድ ሰው ብቻውን አዳም አይሆንም ሴቷን ብቻውን አዳም አትሆንም ስለዚህ ሁለቱ በንድ ላይ በአይሁድ በአይሁድግና ስራ ሲጋቡ አዳም የሚለውን ወይም ወደ አዳምነት ይቀየራሉ ማለት ነው ከዚህ ውጭ ሌላ ምንም አይነ መቀየር የለም ዛሬ ሰዎች እያንዳንዱ ሰው አዳም የሚሉት በተተታተ ትርጉም ምንነት ነው ስለዚህ በፈጣሪ እኛ የምንማረው እንግዲህ የፈጣሪ ሀሳብ እና የእኛ የሰዎች ልጆች ሀሳብ ልዩነትን በመለየት ነው እንግዲህ ለመለየት ነው የምንማረው ስለዚህ በፈጣሪ ዘንድ አዳም ለመሆን ግዴታ በአይሁድ ህግና ስርዓት መጋባት ያስፈልጋል ማለት ነው ሲጋቡ ባና ሲጋቡ አዳም ይባላል ማለት ነው በዚህ ላይ በአይሁድ ጋብቻ ላይ ሲጋቡ የሚባሉት ሰባት ቦራኪው የሚባሉት አሉ እነሱን ለብቻዎች በተለየ ሁኔታ እንመራቸዋለን ነው ይህ እንደሚታወቀው በአይሁድ ህግና ስራ ሲጋቡ ጋበቻችሁ እንደና አብርሃምና እንደ ሰራ ይሆን ተብሎ አይመረቅም የለም ምክንያቱም የአብርሃም እና የሳራ ጋብቻ በአይሁድ ህግና ስርዓት የተጋቡት የጋብቻ አይነት አይደለም ይህንም በዚያ ጊዜ እናዋለን ለምን እንደሆነ ስለዚህ ጋብቻ የተጀመረው በሲናይ ተራራ ነው ከዚያ በፊት ጋብቻ እንዳልተጀምረ ሁሉ ወደ በዚያው በሰባቱ ቡራኬ ላይ እንማረዋለን። እንግዲህ ይህንን ወንድና ሴት በአይሁድ ህግና ስርዓት ሲጋቡ አዳም ብቻ መሆኑን ካወቅና ከተረዳን ነገሮች ሁሉ ግልጽ ይሆንናል ማለት ነው ካላወቅን ግን አሁንም ቢሆን ገና ድብልቅልቅ ያለ ነው ማለት ነው ለማወቅ የምንፈልገው ነገር ሁሉ የተደባለቀ ሲሆነ መለየት አንችልም ስለዚህ እኛ ማበጠር አለም ነገሩን መለየት አለብን ማለት ነው ስለዚህ አዳም ማለት በአይሁድ ህግና ስርዓት ሁለቱ ባልና ሚስት የሚባሉት ሲጋቡ ብቻ አዳም የሚል ስም ያገኛሉ ሳይጋቡ ግን እሱ ኢሽ ይባላል እሷ ደግሞ ኢሻ ትባላለች አዳም የሚል ስም ያገኙ ሲጋቡ ብቻ ነው ይህም ማለት ሚስት ያላገባ የአይሁድ ወንድ ኢሽ ይባላል ባል ያላገባች ያ የሆነ ደግሞ ኢሻ ትባላለች ነገር ግን ሁለቱ በሙሴግና ስርዓት መሰረት ደም ሲጋቡ ሁሉም ሁለቱ ባን ላይ በመሆን አዳም የሚል ስም ያገኛሉ ይለናል ከዚ ላይ ደግሞ ሌላ ነገር አለ ይህ ይሽ ብያልኩት ያው የአማርኛ ትርጉም ወይም የሌሎች ለም ቋንቋዎች ትርጉም ስላሳሳተው ነው። ይሽ ማለት ባል ማለት ሲሆን ይሻ ማለት ደግሞ ምስት ማለት ነው ሴት ለማለት ዛኻር ወንድ ለማለት ዛኻር ወይም ወንድ የሚል ስም ይሰጣል ሴት ለማለት ደግሞ ነኬባ የሚል ስም ማለት ነው ምክንያቱም ዛኻር በነኬባ በራወታም በይክራ ሸማም አዳም ስለሚል ማለት ነው ከዚያ በኋላ ሲጋቡ የማረጋቸው ስም እሷ ለብቻ ስትጠራ ይሻ ትባላለች ወይም ሚስት ማለት ነው እሱ ደግሞ ለብቻው ሲጠራ ኢሽ ይባላል እሱም ባል ማለት ነው ስለዚህ ባልና ሚስት የሚለው የብራይስ ቃልና የሌሎች የአማረኛ ወይም የግህዝ ወይም ሌሎች ቋንቋዎች ትርጉም አንድ አይደለም ማለት ነው ስለዚህ ይህንም ይሻ ብሎ ስም ያወጣላት ያው አዳም ነው ከወንድ ከአዳም ከወንድ ስለተገኘች እቺ እሻ ትባላለች ስለዚህ ከአዳም የተገኘች ስለሆን እቺ እሻ ትባላለች ስለዚህ ማለት ተመልሶ ያች ሰው ሲጋቡ ወደ አዳምነት ይቀየራሉ እስካል ተቀየረው ግን ወንዱ ዛኻር ይባላል ሴቷ ነቂባ ትባላለች ሲጋቡ ደግሞ አዳም ይሆናሉ ሁለቱ ነው አዳም የሆኑት ሴቷ ለብቻ አዳም ያት ሆነ ወንድ ለብቻ አዳም ያሆነ ሁለቱ ሲጋቡ አዳም የሚል ቃል ያገ ስለዚህ በዚህ ስለስነ አዳም ሰው ስን ለዚህ ነው ሰው የሚለው ትርጉም በአማርኛ ምንም አይነት ትርጉም የሌለው ማለት ነው ለምሳሌ አዳም ወሌለ ቋንቋ መቀየር አይችልም አዳም አዳም ነው ምንጊዜም አይቀየርም አዳሞች ወይም አዳሚም አይሆንም ስለዚህ ሰው ግን ሁለት ሰዎች ሶስት ሰዎች መሆን ይችላል ለምን ትክክለኛ ስላልተተረጎመ ሊተረጎምም አይችልም ስለዚህ ይህን ከተረዳን በጣም ትልቅ ነገር ነው ማለት ነው እዚህ ስለሳዳም ብዙ ትምህርቶች አሉ ምናልባት በዚህ ቀን ለዚ ጊዜ ሌላ ለብቸ ራሱን ችለም ብንማረ ይበልጣል ማለት ነው በጣም ሰፋ ያለ ትምህርት ስለሆነ እና ይህን ይህ ፍልስፍና የአይሁድ ፍልስፍና የሰው ማንነትን ይገልጽናል ማለት ነው ስለዚህ እኛ አዳም የምንለው ባልና ሚስት መሆኑን በዚህ ላይ በደንብ አድርግ እንመራለን ያው ቀጣይ ስላለው ያው ከዚህ ላይ እናበቃለን ባሩ አዶና ይለላም አሜን ራሜን